እሺ አባታችን ምን ሲሰራ ያለው ሹፌር አው ነበር ሹፌር ነው እናትን ጠሏት ሄዷል I got broads in the land She's with the V in the family Credit cards in the scams Hitting the licks in the van Wait, man, they scroll that out of it ፍቅር ያልገባው ሰው ምን ያደርጋል ለሴት ብሎ የዘፈነው ዘፈን ስሞቱ ቸደታሉ ነብዩ ቢሆን I got broads in the land She's with the V in the family That is so Это вы сами это мессаж. Это вы сами. በጣም ቋቅ ይያለኝ የመጣው ነገር ቢኖር ፒካፕ ላይን ምናምን ይያሉ በግሩፕ እየመጡ የሚጃጃሉት ልጆች ናቸው። መጀመሪያ ላይ ሳያቸው ኖርማል ነው ብዬ ባልፋቸውም አሁን ላይ ግን ከመጃጃል አልፎ ጭምልቅልቅ ማለት ጀምረዋል። አንድ ሴት ድንገት መጣና ቁጭ አለ ወንድ ጋር ሄዳ ገበጣ ይመቻል ጉርጓዱ ከኔ ነው ትለዋለች። አቦ ያንቺ ጉርጓድ ውስጥስ ትልቅ አይጥ ይግባበት። አረ መድኃኒዓለም ያንቺንስ ጉርጓድ ይድፈነው። በተራው ደግሞ ወንዱ ልጅ ይመጣና ሽጉጥ ሽጉጥ እንጫወት ይላታል። እሺ ስትለው ግን እንዳትገይኝ የኔ ሽጉጥ የሚረጨው ውሃ ነው ምናምን ይላታል። ሲፈልግ ያንተ ሽጉጥ ለምን አሲድ አይረጭም? እኛ ምን አገባን? ለምን አተውን? ማረው እኚ ጋለሞታ ናፋቂ ትውልዶች እኔ አላልኩ ሶቢያኛ ምሬ ከመነው ሚስተሩ ወርጫውን ያዙና አብሽር ተባባሉ ጃት ያመረከናል ኦህ ጃት ያመረከናል እህን ጃት ያመረከናል ኦህ ጃት ያመረከናል መጠናትለ ፉት ካጠላላችሁ አንገደገደ እንደ በሽተኛ መጠጥ አዋራጅ ነው የትም የሚያስኝ አጥያቂል ጠቀ እሺ ጂሲ ሲተነተም ማለት ነው አላቆ በነገራችን ላይ 3 አመት ቢጨምቅ አንድ ወር አይሆንም የገቡበት ክላስ አንተ ዮኒ ማኛ የምትባል ሰው የኔን ታቀኛለህ እንዴ? ታቀኛለህ እንዴ? እቺ ጠጉሯን አንጨፍራ የምትጨፍረው ሴትዮ እንደዚህ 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 ዝም ብላ አትበጥረቅ እሺ? ነው ዘሌሮ ለታረፈ ካንቲ ሶሮ ነኔኔኔኔ አንቺ ነጥን ትንዝም ነው ያን ደረሰ ማለቴ ብዝሮሮ ዘሌሮ ማለቴ ሀገኝ ካንቲ ዞሮ ዞሮ I told you that like yeah the vision therapy the vision that's mine but you the chick I'll be to see no you I just got in here I'll cook you I'll cook you all I got say no re the shun of kunya ni ba chi zare I'll cook you ጌታነ ከበደ ያስቆጠራት ጎል አዲስ አበባ ከተማ እያስመዘገበች ያለውን ፈጣን ኢኮኖሚ የሚያሳይ ነው ሲሉ በከተማ የሚገኙ ነዋሪዎች ተናገሩ። ወዴት መሄድ ይፈልጋሉ? ዛሬውኑ ያስቡበት። በእኛ ታክሲ ሲጓዙ ለረጃጅም መንገዶች 1 ብር ከ30 ለጫጭሮቹ 2 ብር ከ80 ታክሲያችን ውስጥ እንደገቡ ሴፍት ቤልቶትን ያጠልቃሉ። ምን ይብቻ ያየሩ ሁኔታ እንዲያሳስቦት መስኮት ይከፈታል። ሳኒታይዘር እና አልኮል በደንብ እየተቀቡ አብረውን ይጓዛሉ። ሄር
In this country, we have already offered a lot of civilized personalities as far as local values. Actually, we've been thinking about the contemporary politics of Ethiopia, and but you haven't even have the organized reaper right here, right? ወየኔ እናት ስለየ ከብዳለ በሰዋገር እኔ ራሴ እኮ ቨርጂኒያ ላይ የኔን ዘፈን እኮ ለከንዳሪ ብትብዬ እኮ ያርጋኝ ዘፈኛለ አረ በስመ አብ እንዴት ሁለት ቢጫ እንዴት አረ በስመ አብ ምን ነው እናታችሁ ነው ያያ የት ሄዱ ይሄ ሁለት ቢጫ ከሄሊኮፕተር ላይ ታይም እንዴ አረ በዛው ልጅ አሳው ተከማች ቶንያለ ማስገራውን ጄው አለማንቺን ይያልኩ ይገርማል ቀረው እንተክጂ አሳው ሂ አሳው ተከማች ማስገራውን ጄ አሳው ተከማች ማስገራውን ጄ ነዛንቺን ይያቀረው ወዚያ አሳው ተከማች ቶ ይያለ masgerawon je amesantin yal iger mal kerhunte kje afaut ke machto masgerawin je afaut ke machto ni